የዶክተር አብይ ድንቅ መልእክት ጠቅላይ ሚኒስትር ዶክተር አብይ አህመድ ባባይ ድልድይ የዋት የጦርነት ዝግጅት የደህንነቱ ጥናት ሰላም ጤና ይስጥልን ውድ ሐሳብ ሜዳ ታዳሚዎቻችን ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው በዚህ ሰዓት የምንተባለ ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን አብራችሁን ቆዩ ጠቅላይ ሚኒስትር አብይ አህመድ በባህር ዳር ከተማ በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር ላይ ተገኝተው በአሁኑ ወቅት ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ እንደሚገኙና ጠላቶቻችንም ይህን በውል ሊረዱ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ አስጠንቅቀዋል የኢትዮጵያ ጠላቶች ይህንን ሳይረዱ ኢትዮጵያውያንን በብሔር በቋንቋ በሃይማኖት በፖለቲካ ተከፋፍለዋል በሚል የተሳሳተ ስሌት ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ እንደሚገባ አጽኖት ሰጥተው ተናግረዋል ከአሸባሪ ህወት ጋር በነበረው አውደ ውጊያ መከላከያ የፌዴራል ፖሊስ ልዩ ኃይሎችና ልዩ ልዩ መጠር ያላቸውና የተለያዩ ዩኒፎርሞችን የለበሱ ኃይሎች በአንድነት ጠላትን ማሳፈርና ነጻነታችንን ማስቀጠል ችለዋልም ሲሉ ነው ጠቅላይ ሚኒስትሩ የተናገሩት በትላንትና ሁለት የተሰጠው ሽልማት የህይወትና የደማዋጋ ለከፈሉ እንዲሁም በገንዘብና በውቀት ለሀገራቸው አስተዋጽኦ ላበረከቱ መላ ኢትዮጵያውያን የተበረከተ ነው ጠቅላይ ሚኒስትር አብይ አህመድ በባህር ዳር ከተማ በአባይ ወንዝ ላይ እየተገነባ ያለውን በገመድ የተወጠረ ድልድይ የግንባታ ሁኔታን ተመልክተዋል ድልድዩ 38 ሜትር ርዝመትና 43 ሜትር የጎን ስፋት አለው ወደ ድልድዩ የሚወስደው መንገድ ደግሞ 47 ኪሎ ሜትር ርዝመት ሲኖረው ግንባታዎቹ በመጨዋመት ይጠናቀቃሉ ተብሎ እንደሚጠበቅም ተገልጿል ድልድዩ በአንድ ጊዜ ስድስት ተሽከርካሪዎችን ማስተላለፍ የሚችል ባለሁለት አካፋይ ያለውና አምስት ሜትር የሳይክልና የእግረኞች መንገድ የሚያካትት ሲሆን የትራፊክ ምልክቶች የድልድይ ላይ መብራቶች የተሽከርካሪ መውጫና ሌሎች የኮንክሪት መዋቅሮችንም ያካተተ ነው የግንባታው አጠቃላይ ወጪም በኢትዮጵያ መንግስት የሚሸፈን መሆኑ ነው የተሰማው አሁን ላይ የፕሮጀክቱ አፈጻጸም 62 በመቶ ተጠናቋል የዋት የጦርነት ዝግጅት ቡድኑ እንደ ጦርነት ለመጀመር እያደረገ ያለው ዝግጅት የትግራይ ህዝብን ለከፋ ቀውስ የሚዳርግ ነው ሲሉ የቀድሞ የዋት ታጋይና የትግራይ ዲሞክራሲያዊ ፓርቲ ትዴፓ የማዕከላዊ ኮሚቴ አባል ኮሎኔል ፍስሐ ገበረ መድን ገለጹ የትግራይ ህዝብ አሸባሪ ህዋት እያደረገ ያለውን የጦርነት ዝግጅት ሊቃወመውና ሊታገለው እንደሚገባም አመላክተዋል ኮሎኔል ፍሳ ከወግሃት ጋዜጣ ጋር ባደረጉት ቃለ እንደተናገሩት አሸባሪው ህዋት በአዲስ መልክ ጦርነት ለመጀመር የትግራይ ወጣቶችን በኃይል ለውትድርና እየመለመላቸው ይገኛል ይህ ደግሞ የትግራይን ህዝብ በእጅጉ የሚጎዳና ለከፋ ቀውስ የሚዳርገው ነው ሲሉ ገልጸውታል አሸባሪ ህወት ከደርግ ዘመን ጀምሮ ያካሄዳቸው ተከታታይ ጦርነቶች የትግራይ ህዝብ በሺዎች የሚቆጠሩ ልጆችን መገበሩን ያሳወሱት ኮሎኔሎ በተገኘው ድልም ተጠቃሚ የሆኑት የተወሰኑ የህወት አመራሮችና ቤተሰቦቻቸው ብቻ መሆናቸውን አመላክተዋል አሁንም የህወሀት ቡድን አመራሮች በፈጠሩት ችግር ምክንያት ህዝብን ለከፋ ቀውስ ሊዳርጉት ችለዋል ያሉት ኮሎኔሉ በቡድኑ ጠንሳሽነት ጦርነት ከተጀመረ ከ17 ወራት በላይ አስቆጥሯል በዚህም የትግራይ ህዝብ በጣም ተጎድቷል በመቶ ሺዎች የሚቆጠሩ ልጆቹን አቷል ከከባድ የስነ የአካል ጉዳትም ደርሶበታል በተጨማሪም በንብረትና በመሰረተ ልማቱ ቀላል የማይባል ውድመት በመድረሱ የትግራይ ህዝብ በከባድ ቀውስ ላይ ይገኛል ሲሉ መከራውን አብራርተዋል ቡድኑ እያደረገ ያለው የጦርነት ዝግጅት የትግራይ ህዝብን ለከፋ ቀውስ የሚዳርገው መሆኑ የሚያጠያይቅ አይደለም ያሉት ኮሎኔል ፍስሐ ህወሀት ከዚህ በፊት ያካሄዳቸው ይሁን አሁን እያካሄደ ያለው ጦርነት የራሱን ጥቅም ለማስጠበቅ እንጂ ለትግራይ ህዝብ ጥቅም ተጨንቆ አይደለም ብለዋል እንደ ኮሎኔል ፍስሐ ገለጻ ከዚህ በፊት በተካሄዱ ጦርነቶች የተጎዳው የትግራይ ህዝብ እንጂ የህወሀት አመራሮች አይደሉም አሁንም ቡድኑ ወደ ጦርነት የሚገባ ከሆነ ልጆቹን የሚገብረውና በኢኮኖሚም የሚጎዳው ህዝቡ ነው ጦርነት ለማንም ህዝብ አይጠቅምም ሰዎችን ለአካል ጉዳት የሚዳርግ የህይወት መሥዋዕትነትን የሚያስከትልና የንብረት ውድመት የሚያደርስ መሆኑን ጠቅሰው የትግራይ ህዝብ በተካሄዱ ጦርነቶች ተጎጂ እንጂ ተጠቅመ አያውቅም ከዚህ የተጠቀመው ህወት ብቻ ነው አሁንም ከዚህ ተለይቶ የሚታይ እንዳልሆነ አብራርተውታል የውሃት መሪዎች ከዚህ በፊት በፈጸሙት ወንጀል እንዳይጠየቁ ሰላም እንዲኖር አይፈልጉም ያሉት ኮሎኔል ፍሰሃ እነዚህ ቡድኖች በትግራይ ህዝብ ጨምሮ በኢትዮጵያ ህዝብ ላይ ብዙ ወንጀል ፈጽመዋል ከዚህ በፊት የትግራይ ህዝብ የከፈለው መስዋዕት ወደ ትግል ጥቅማቸው ቀይረዋል ሲሉ አስረድተዋል ከዚህ በፊት የትግራይ ህዝብ የከፈለውን መስዋዕትነት ወደ ግል ጥቅማቸው ቀይረዋል ሲሉም አስረድተዋል አሁን ህወሀት ወጣቶች በማስጣጠቅ ዳግም ጦርነት ለማካሄድ እያደረገ ያለው ዝግጅት ለራሱ ጥቅም እንጂ ትግራይ ህዝብ አስበው እንዳልሆነም አመላክተዋል አሁንም ቡድኑ የሚያካሄደው ዳግም የጦርነት ዝግጅት የትግራይ ህዝብን ለከፋ ቀውስ የሚዳርግ ነው ሲሉ ገልጸውታል የትግራይ ህዝብ ህወሀትን ዳግም ጦርነት እንዲጀምር መፍቀድ የለበትም ችግሩ በሰላም እንዲፈታ በቡድኑ ላይ ጫና መፍጠርና መታገር ይኖርበታል ይህ ጦርነት ለትግራይ ህዝብም ሆነ ለሀገር ስለማይጠቅም ልጆቻችንን አንሰጥም ማለት አለበት ሲሉ ኮሎኔሉ ገልጸዋል ህወሀት ራሱ የፈጠረውን ችግር በሰላም ለመፍታት ፍላጎት የሌለው ከሆነ ቡድኑ ላይ አመፅ በማስነሳት ለአንዴና ለመጨረሻ ጊዜ እንዲያስወግደው ኮሎኔል ፍስሐ መልእክታቸውን አሰላልፈዋል አሜሪካ ዩክሬንን በመርዳት ከሩሲያ ጋር የውክልና ጦርነት እያካሄደች ነው ሲሉ የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቪዴቭ ተናገሩ የቀድሞ ፕሬዝዳንት ይህንን ያሉት አሜሪካ ዩክሬንን ለመርዳት ተጨማሪ 40 ቢሊዮን ዶላር ድጋፍ ለማድረግ ያቀረበችውን ሐሳብ የአሜሪካ ተወካዮች ምክር ቤት ማጽደቁን ተከትሎ ነው ጉዳዩን አስመልክተው በቴሌግራም ገጻቸው መልእክት ያስተላለፉት ዲሚትሪ ሜድቪዴቭ ምክር ቤቱ ያጸደቀው የገንዘብ ድጋፍ ሩሲያን በጦርነቱ እንድትሸነፍ ፍና ዓለም ላይ ያላት ተጽዕኖ እንዲገታ ለማድረግ ነው ብለዋል ይሁን እንጂ የአሜሪካ ቅዳይ ሰራም ያሉት የቀድሞ ፕሬዚዳንት በኢኮኖሚ ውድቀት ውስጥ የሚገኘው የአሜሪካ መንግሥት በየጊዜው ገንዘብ የሚያትምበት መሣሪያ በቅርቡ ይሰበራል ከስልጣን ከለቀቁ በኋላ የሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር ሆነው እያገለገሉ ያሉት ሜድቬዴቭ ሩሲያ ጠል በሆኑ የአሜሪካ ባለሥልጣናት የነዳጅ ምርትና የግሮሰሪ ምርቶችን ከሩሲያ በተጋነነ ዋጋ እንዲገዙ ሲያደርጉ ነው ተብለውም ይታማሉ የሩሲያ የፓርላማ ፈጉባኤ ጉባኤ ሌቭ ቮሎዲኒ በበኩሉ ዋሽንግተን በእርዳታ ስም የዩክሬንን እህል ክምችት ለመጠቀም አቅዳለች ሲል አሜሪካን ኮንነዋል ከዚህ ባለፈም አሜሪካ በ1930ዎቹ በሚሊዮን ለሚቆጠሩ ዩክሬናውያን ህልፈት ምክንያት የሆነውና ሆሎዶሞር የተሰኘው ሰው ሰራሽ ረሃብ በዩክሬን እንዲከሰት ፍላጎት አላት ማለታቸው ነው እየተሰማው የደህንነት ጥናት አዲሱ ምዕራፍ ጆስ ባሻል የአሜሪካ የስለላ ድርጅት በታሳስ 221 ሳውዲ አረቢያ የባላስቲክ ሚሳይል በቻይና ድጋፍ መገንባት ላይ መሆኗን በምስል አስደግፎ ማውገዙ የሚታወስ ነው አሜሪካ ይህን መሰል እንቅስቃሴ መለየት ይቻላት ዘንድ ትልቁን ሚና የተጫወተው ጆስፓሻል ኢንተለጀንስ ነው እዚህ ላይ መጠቆም የምፈልገው ከጥቂት ዓመታት ወዲህ በዚህ ዘርፍ ቻይናና ሩሲያ ከአሜሪካ በብዙ ደረጃ አቅም መፍጠር መቻላቸውን ነው ይህን የራሷ የዋሽንግተን ባለስልጣናት የመሰከሩት መረጃ ነው የጂኦስፓሻል ሰው ሠራሽ አሰውሎት ከቅርብ አስር ዓመታት ወዲህ ጠቀሜታው የገዘፈ ሆኗል በደህንነትና ስትራቴጂካዊ ጥናቶች መስክ እንዲሁም በብሔራዊ ደህንነት ደረጃ ሽብርተኝነትንና የድንበር ላይ ስጋቶችን ለመለየት ጠቀሜታው ወሳኝ ነው ጆስፓሻል ፓሻል ኢንቴልጀንስ የካርታና ግራፍ ላይ ምስሎች ትንተና ነው የዩስ ናሽናል ጆስ ፓሻል ኤጀንሲ ኤንጄ ምስሎችን የጆስፓሻል ዳታዎችንና ረጃን በመጠቀም ትክክለኛ ዕቅድ ለማቀድ ውሳኔ ለመስጠትና ወደ ተግባር ለመግባት የሚያስችል እውቀት የሚያገኝበት ነው ሲል ገልጾታል ለምሳሌም ከሳተላይቶች ከድሮኖችና ከመሬት ዳሳሽ ቴክኖሎጂዎች የተገኙ መረጃዎች ከካርታዎችና ከሌሎች የስለላ መረጃዎች ጋር ተጣምረው ኢላማ የተደረገ አካል የሚገኝበትን ቦታ መለየት የሚያስችል መረጃ ይገኝበታል የዘርፍ አጀማመር በ1803 የዩናይትድ ስቴትስ ሶስተኛው ፕሬዝዳንት ቶማስ ጀፈርሰን በናፖሊዮን ፈረንሳይ በዋሽንግተን የተካተቱትን አዳዲስ ግዛቶች እንዲመረምር በሆነበት ወቅት ነው የሚሉ መረጃዎችንም ተመልክቻለሁ በ21ኛው ክፍለ ዘመን የአይነቱ የስለላ ጥናት ዘርፍ በዋነኝነት በዩናይትድ ስቴትስ በተለየ ትኩረት የተጀመረ ሲሆን ከሴፕቴምበር 11 ጥቃት በኋላ የካርታ ጥናት ቡድኖች ትልቅ ሚና ከተጫወቱ በኋላ የጆስፓሻል ኢንቴለጀንስ ጆይንት አስፈላጊነት ብቅ አለ በተለይም ሽብርተኝነትን የቴክኖሎጂ ፉክክርን እንደ ሳይበር ጦርነት ወይንም ልዩ ልዩ ወታደራዊ ስልቶች እንዲሁም ማኅበራዊ አለመረጋጋትና የአየር ንብረት ለውጥን ጨምሮ ለሀገሮች ብሔራዊ ደህንነት ስጋቶች ባሉበትና እየተለዋወጡ ባሉበት የዓለም ነባራዊ ሁኔታ ውስጥ ዘርፉ በጣም አስፈላጊ ሆኖ ተገኝቷል የጆስፓሻል ባሻል ኢንቴልጀንስ በተለያዩ የዓለማችን ቀጠናዎች መካከልም የፖለቲካዊና ኢኮኖሚያዊ ፍክክር መስኮኗል የአሜሪካው ሚትር ሪፖርት መሰረት በ2019 ብቻ የአውሮፓና የኢስያ ሀገራት በጋራ ለጆስ ባሻል አገልግሎቶች ከአሜሪካ ከአራት እጥፍ በላይ በጀት ወጪ አድርገውባታል በብሔራዊ ደህንነት ውስጥ የ የጆ ስፓሻል የአይነቱ የመረጃ ትንተና አስፈላጊነት እንደ ሀገር እጅ ከፍተኛ ቅድሚያ የሚሰጠው ስጋት መገኛ ቦታ መለየት ላይ ቀዳሚው ጠቀሜታው ነው በተገኘው መረጃ መሰረትም አስፈላጊ ግብአቶች ማሟላት የሚቻልበትን ሁኔታ ይገመግማል በዚህም ከተለያዩ አካላት ትብብርን ለማሳደግ ወሳኝ እውቀት ይገኝበታል በዚህም ለቅድም ማስጠንቀቂያና ለቀውሶች ትንበያ በተለይም በወታደራዊ በመከላከያና በስለላ ስራዎች ውስጥ አስፈላጊው አቅም ውጤታ ና ወቅታዊ በሆነ መንገድ አላ ለማድረግ እጅግ ጠቃሚ ነው ቻይና በምታመቱ አጋማሽ ያለምን የጠፈር እንቅስቃሴዎች የበላይነት እንደ ሀገራዊ ግብ ያስቀመጠችው ቻይና የተለያዩ ተደራራቢ የሳተላይት ፕሮግራሞችን ለምድር ምስልና ካርታ ስራ ለወታደራዊና ለሲቪል ዓላማዎች እየተገበረች ትገኛለት በተጨማሪም በዜጂያን ግዛት ውስጥ የተባበሩት መንግስታት ዓለም አቀፍ የጆስ ፓሻል ዕውቀትና ፈጠራ ማከል ለመገንባት እንዲሁም የተባበሩት መንግስታት የ ዘላቂ ልማት ግብን ለመደገፍ የሚያስችል ግዙፍ የመረጃ ግብአት ለማግኘት ከተባበሩት መንግሥታት ጋር በመተባበር እየሰራች ትገኛለች ይሁንና ይህን ተግባር ቻይና የክትትልና ስለላ አድማሷን ለማስፋት ትጠቀምበታለች በማለት ዋሽንግተን በስጋትነት ስትተቸው ትደመጣለች ሩሲያ ሀገረ ሩሲያም ባልተለመደ መንገድ የኛው ክፍለ ዘመን ትልቁ የጂኦፖለቲካዊ አቅም በሆነው የሰውን እውቀትና የኤሌክትሮኒክስ አቅምን ያቀናጀ የካርታ ስራ ላይ ናት ሩሲያ በጂኦግራፊያዊና የካርታግራፊያዊ ዘርፍ ከፍተኛ ውርስ ያላት ስትሆን ይህም ዓለም አቀፋዊ የተጽዕኖ ቦታዎችን ዝርዝር አመላካች ካርታዎችን ያጠናክርላታል በሩሲያ ያለው የጆስ ፓሻል ኢንተልጀንስ እንደ ዩናይትድ ስቴትስ ተመሳሳይ የአካዳሚክ ዘርፎችንም ይጠቀማል ኤምሬትስ አቡዳቢ በወታደራዊ ጆስ ኢንተልጀንስ ዘርፍ በአጠቃላይም በወታደራዊ ስትራቴጂያ ውስጥ ወሳኝ አካልና የወደፊቱ የብሔራዊ ደህንነቷ ትልቁ አንድምታ የሰጠ ሥራ ከጀመረ ቆይታለች በ2011 ና 13ም ዓመታዊ የጂኦስፓሻል የመካከለኛ ምሥራቅ ኮንፈረንስን በመዲናው አስተናግዳለች ኤምሬትስ የጃይስ እና የርቀት ዳሳሽ ቴክኖሎጂዎችን በስፋት የምትጠቀም ሀገር በመሆንም ትታወቃለች ፕሪስፔክቲቭ ኦንትሬሪዝም በተሰኘ ጆርናል ላይ የሰፈረ ጥናት እንደሚያመለክተው የሽብርተኝነት ምርምር የወደፊት ጣፈንታ ለጆስፓሻል ፓሻል ኢንተለጀንስ ሲሆን ገላጭ ካርታዎች እና የላቀ ኮምፒውተር አገዝ የቦታ መረጃ ትንተና ለወደፊቱ ምርመራ ጠቃሚ ዘዴዎች ይሆናሉ እንደ ጥናቱ የሽብር ድርጊቶችን በጊዜዊ ባህሪያቸው ላይ ከባህላዊው ትኩረት ይልቅ በየመገኛ ቦታ ባህሪያቸው ላይ ትልቅ ትኩረት ሊሰጠው ይገባል ሲል ያሰምርበታል ጆስፓሻል ላይ ከሚነገሩ አንዳንድ ፈተናዎች መካከል ይህን ሰው ሰራሽ አሰውሎት የፖለቲካ ተቋሚዎችን በቦታ ቁጥጥርና ወታደራዊ አቅም እንዲኖራቸው የሚደግፉ አካላት ይጠቀሙ ይጠቀሙበታል የሚለው ዋነኛው ነው በተለይም ደሃገራት ሳተላይቶቹንና አገልግሎቶቻቸውን በሚቆጣጠሩ ሀገራት ጫና ስር እንዲውሉ ያደርጋል የሚለው በቴክኒካዊ ደረጃም መረጃው የሳይበር ጦርነቶችን ለመክፈትና የሳይበር ቦታዎችን ይዞታ ለምሳሌ የድንበር ወሰን ካርታዎች ወይንም ሌሎች መሰል ፖለቲካዊ ጉዳዮች ላይ ተጽዕኖ ለማሳድርም ይውላል ለሀገራት በምክር ሀሳብነት ከሚሰጡ ጉዳዮች መካከል ተከታዮቹን መርጫ አስቀመጥኩ በዘርፉ የጸረ ሽብር ሰብአዊ ብሎም ለአየር ንብረት ለውጥ አደጋዎች የተጋለጡ አካባቢዎች ላይ ባለሙያዎችና የሚመለከታቸውን ኤጀንሲዎችን በጆስ ባሻልትንተና ማሰልጥን በዚህ ዘርፍ ከሚሰሩ ተቋማት ዩኒቨርሲቲዎችና ኩባንያዎች ጋር የዲፕሎማሲና የስለላ ስራዎችን ለመስራት ስምምነት በመፍጠር የጋራ ስልጠና መርሃ ማሳደግ የጋራ መረጃ ቋቶችን መፍጠር ውጤታማና ሁለገባ አገልግሎት የሚሰጡ ሳተላይቶችን ስራ ላይ መዋል መረጃው የስሌማን አባይ ነው የአሜሪካው ፕሬዝዳንት በሀገራቸው ለሚታየው የዋጋ ግሽፈት የሩሲያን መሪ ቪላዲሚር ፑቲንና የኮቪድ-19 ወረርሽኝን ተጠያቂ አደረጉ ፕሬዝዳንት ጆ ባይደን ለሀገራቸው ህዝብ በአገሪቱ የኢኮኖሚ ሁኔታ ላይ ማብራሪያን ሰጥተዋል በዚህ ማብራሪያቸው ለዋጋ ግሽፈቱ የኮቪድ-19 ወረርሽኝንና ሩሲያን ተጠያቂ አድርገዋል ዛሬ እያየን ያለነው የዋጋ ንረት ሁለት ዋና ዋና ምክንያቶች አሉት ያሉት ባይደን አንደኛው አስከፊው የኮቪድ-19 ወረርሽኝ መሆኑን አንስተዋል ሁለተኛው ምክንያት ደግሞ ፑቲን በዩክሬን ላይ የከፈተው ጦርነት ነው ሲሉ ተደምጠዋል ባይደን በመጋቢት ወር ከተመዘገበው የዋጋ ግሽፈት 60% የሚሆነው ከነዳጅ ዋጋ ጭማሪ ጋር በተያያዘ መሆኑን ጠቅሰዋል ባይደን ዩክሬንና ሩሲያ በስንዴና በቆሎ ምርታቸው ከፍተኛውን ድርሻ እንደሚይዙ በማስረዳት የፑቲን ጦርነት የምግብ ዋጋ እንዲጨምር አድርጓል ሲሉ የሩሲያን መሪ ተጠያቂ አድርገዋል ከሪፖርተሮች በአሜሪካ ላይ የሚታየው የዋጋ ግሽፈት አስተዳደራቸው ኃላፊነት ይወስድ እንደሆነ ሲጠየቁ ፖሊሲዎቻችን የሚያግዙ እንጂ የሚጎዳ አይመስለኝም ሲሉ መልሰዋል ባይደን በሀገራቸው የሚታየው የዋጋ ግሽፈት ሊፈታ የሚገባው ከፍተኛ ችግር መሆኑን በማንሳት ችግሩን ለመፍታት ልዩ ትኩረት አድርገው እንደሚሰሩም ተናግረዋል ፕሬዝዳንቱ በማብራሪያቸው በእርግጥ የተወሳሰበ ነው የአሜሪካ ዜጎች ሊረዱት እንደማይችሉ ግን እየጠቆምኩ አይደለም እነሱ ይረዱታል ጠረጴዛቸው ላይ ምግብ እንዲኖር ለማድረግ በቀን ስምንት 10 ሰዓታት እየሰሩ ነው ሲሉ ተናግረዋል መቼ የመ ምርቶቹ ዋጋ ይቀንሳል ለሚለው ባይደን ለመተንበይ ፈቃደኛ ሳይሆኑ የቀሩም ሲሆን የዋጋ ግሽፈቱን ለመቆጣጠር ምን መስራት እንዳለብን እናውቃለን ሲሉ ተናግረዋል ውድ ያሳ ሜዳ ታዳሚዎቻች ለዚህ ሰዓት ያጠናቀርንላችሁ ተባለ የመረጃ ጥንቅራችን ይህች ላይ አበቃች አሳ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ